ሰላም እንዴት ናችሁ? የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል ጀነራል ሳይንስ ዩኒት 5 ኢኮሲስተም ኤንድ ኮንዘርቬሽን ኦፍ ናቹራል ሪሶርስስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል እንመማራለን ማለት ነው። ወደዚህ ክፍል በቀጥታ ከማለፋችን በፊት በባለፈው በፓርት 1 የተማራናቸው ነገሮች አንዳንድ ጠቃሚ ፖይንቶች ለአንድ ደቂቃ ያክል ከከለስን በኋላ ቀጥታ ወደ ፓርት 2 ወይም ወደ ዛሬው ቶፒክ የምናልፍ ይሆናል ማለት ነው። ሰው በባለፈው በፓርት 1 እንግዲህ ኢኮሲስተም ምን እንደሆነ ለማየት ሞክረናል ማለት ነው። ኢኮሲስተም involves all organisms in the given habitat and their interaction between their physical environment ብለን ዲፋይን አድርገነው ነበረ። ከዛ በተጨማሪ እዚህ ጋር ኢኮሎጂ ምን እንደሆነ አይተናል። a branch of biology that studies about the interaction between organisms and their habitat የሚል ነገር ለማየት ሞክረን ነበረ ማለት ነው። ወይም ባጭሩ እዚህ ጋር በሌላ ዋይ ዲፊኒሽን ኤንድ ኮምፖነንት ኦፍ ኢኮሲስተም የሚል ኢኮሲስተምን ዲፋይን ያደረግንበት ዋይም ነበረ ማለት ነው። ባጭሩ እዚህ ጋር እንግዲህ ኢንቫይሮንመንት የሁለት ነገሮች ሳሜሽን ነው፣ የሊቪንግ ኦርጋኒዝም ኤንድ የነን ሊቪንግ ቲንግ። ሊቪንግ ቲንጉ ባዮሎጂካል ኮምፖነንት ወይም ባዮቲክ ኮምፖነንት ስንለው፣ ነን ሊቪንጉ ደግሞ አባዮቲክ ኮምፖነንት እንደሚባል ለማየት ሞክረን ነበረ ማለት ነው። ሶ ባዮቲክ ኮምፖነንት የምንላቸው ፕላንት፣ አኒማል፣ ባክቴሪያ እና አልጌን ያጠቃልላል። ከዛ በተጨማሪ ዲፍረንት ባዮሎጂካል ኢንተራክሽን እንዳሉም ለማየት ሞክረናል። በዋናነት ሁለት ኢንተራክሽኖች አሉን። አንደኛው ኢንትራስፔሲፊክ ኢንተራክሽን እና ሁለተኛው ደግሞ ኢንተርስፔሲፊክ ኢንተራክሽን ነው። በኢንትራስፔሲፊክ ኢንተራክሽን ጊዜ በተመሳሳይ ስፔሺሶች መካከል የሚደረግ ኢንተራክሽን እንደሆነ አይተናል። ኢንተርስፔሲፊክ ሲሆን ደግሞ በተለያዩ ስፔሺሶች መካከል የሚደረግ ኢንተራክሽን መሆኑንም አይተናል ማለት ነው። ከዛ በተጨማሪ ሲምባዮሲስ ወይም ባዮሎጂካል ኢንተራክሽን የሚል ነገርም አይተናል። ሲምባዮሲስ ወይም ባዮሎጂካል ኢንተራክሽን ማለት እንግዲህ ሁለት ኦርጋኒዝሞች እርስ በርሳቸው የሚያደርጉት ኢንተራክሽን ነው። ኢንተራክት በሚያደርጉበት ጊዜ አንደኛው ሁለቱም ተጠቃሚ ሊሆን ይችላሉ፣ ሁለተኛ ሁለቱም ላይጠቀሙ ይችላሉ፣ ግን ላይጎዳዱ ማለት ነው። ሶስተኛ አንዱ ተጠቃሚ አንዱ ተጎጂ ሊሆን ይችላል። አራተኛ አንዱ የሚጠቀም አንዱ የማይጎዳም የማይጠቀም አይነት ሪሌሽን ሊኖር ይችላል። እሱን ሲምባዮሲስ ወይም ባዮሎጂካል ኢንተራክሽን ብለነው ነበር ማለት ነው። ከነዚያ መካከል ለምሳሌ ሚቹዋሊዝም አለ፣ ኮመንሳሊዝም፣ ፓራሳይቲዝም፣ ፕሮቶኮኦፕሬሽን እንዲሁም ካምፕቴሽን፣ አመንሳሊዝም የሚባሉ ነገሮችን አይተን ነበር ማለት ነው። በመጨረሻም አባዮቲክ ኮምፖነንቶች ምን ምን እንደሆኑ አይተናል። አባዮቲክ ኮምፖነንት ማለት the physical or non-living thing in the environment ማለት እንደሆነ አይተናል ማለት ነው። ለምሳሌ ዋተር አለ፣ ሰንላይት አለ፣ ኤር፣ ሶይል፣ ቴምፕሬቸር፣ ላንድ ቶፖግራፊ። እነዚህ ነገሮች ከአባዮቲክ ኮምፖነንት ወይም ከነን ሊቪንግ ቲንግስ ውስጥ እንደሚመደቡ አይተን ነበር ማለት ነው። እነዚህ እንግዲህ እስካሁን ያየናቸው ነገሮች በባለፈው ክላስ ያየናቸው ኢምፖርታንት ፖይንቶች ናቸው ማለት ነው። በዛሬው ዕለት በፓርት 2 ደግሞ የምናየው ትሮፒክ ኦር ፊዲንግ ሪሌሽንሺፕስ፣ ፉድ ቻይን ኤንድ ፉድ ዌብ እንዲሁም ከዛ በተጨማሪ ደግሞ ትሮፒክ ፒራሚድስ የሚል ነገር አለ። እሱንም የምናይ ይሆናል። ከዛ በተጨማሪ ኒውትሪየንት ሳይክልስ ኤንድ ኢነርጂ ፍሎ የሚሉ ነገሮችን የምናይ ይሆናል ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡላችሁ የደወል ምልክቷን ጠቅ በማድረግ በየጊዜው ቪዲዮ እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ኦኬ ሶ ትሮፒክ ኦር ፊዲንግ ሪሌሽንሺፕስ ምን ማለት ነው ከሚለው እንጀምራለን። Based on the mode of nutrition, living organisms can be grouped into two major groups, namely autotrophs and heterotrophs organisms. እንግዲህ በአመጋገብ ስርዓት ውስጥ ኦርጋኒዝሞችን ወይም ህይወት ያላቸው ነገሮችን በሙሉ በሁለት ግሩፕ ከፍለን እናያቸዋለን። የመጀመሪያው አውቶትሮፍስ ሲባል ሁለተኛው ደግሞ ሄትሮትሮፍስ እንለዋለን ማለት ነው። የመጀመሪያው አውቶትሮፍስ ምንድን ነው? Autotrophs are organisms which can synthesize their own energy from raw materials in their surrounding environment.
አይታችኋል። አውቶትሮፍስ ማለት የራሳቸው ምግብ ማዘጋጀት የሚችሉ ኦርጋኒዝሞች ማለት ነው። ሰራውንዲንጋቸው ወይም ኢንቫይሮንመንታቸው ላይ ያለውን ሮ ማቴሪያል በመጠቀም ኤነርጂን ፕሮዲውስ ማድረግ የሚችሉ ወይም የራሳቸውን ምግብ ማዘጋጀት የሚችሉ ከሆኑ those organisms are said to be autotrophs እንላቸዋለን። They also classified as photoautotrophs and chemoautotrophs ብለን በሁለት እንከፍላቸዋለን። ደግሞ photoautotrophs and chemoautotrophs የመጀመሪያው photoautotrophs use sunlight for primary source of energy to synthesize organic food material። ስለዚህ ፎቶ ስንል ምንድነው የሚጠቀመው? ሰንላይትን ነው የሚጠቀመው ማለት ነው። ሰንላይትን ተጠቅሞ ኤነርጂ ሲንተሳይዝ ማድረግ የሚችል ከሆነ ወይም ፕሮዲውስ ማድረግ የሚችል ከሆነ ይሄ ኦርጋኒዝም ፎቶ አውቶትሮፍስ ነው ማለት ነው። also called producers because they are a source of food for others። ፕሮዲውሰርስም ተብለው ይጠራሉ። ለምን? ለሌሎች ኦርጋኒዝሞች የምግብ ምንጭነት ሆነው ስለሚያገለግሉ ማለት ነው። ለምሳሌ ግሪን ፕላንትስ፣ አልጌ ኤንድ ፎቶሲንቴቲክ ባክቴሪያ አር አውቶትሮፊክ ኦርጋኒዝም ናቸው ማለት ነው። what about chemoautotrophs? These types of organism releases energy from a simple chemical reaction. For example nitrifying bacteria እነዚህ ደግሞ ኬሚካልን ነው ሪሊዝ የሚያደርጉ ወይም ባጭሩ ኢነርጂን ፕሮዲውስ የሚያደርጉት from a simple chemical reaction ነው። የሆነ ኬሚካል ሪአክሽን በመካሄድ ኢነርጂን ፕሮዲውስ የሚያደርጉ ከሆኑ እንደዚህ አይነት ኦርጋኒዝሞች ኬሞአውቶትሮፍስ ይባላሉ ማለት ነው። ሶ ሁለቱ የአውቶትሮፍስ ክፍሎች እንግዲህ ፎቶ አውቶትሮፍስ እና ኬሞ አውቶትሮፍስ ናቸው ማለት ነው። ኦኬ ሁለተኛው ደግሞ ሄትሮትሮፍስ ነው። ሄትሮትሮፍስ cannot make foods and feed on other organisms so called consumer። ሄትሮትሮፍስ የምንላቸው ደግሞ ጥገኞች ናቸው። የራሳቸውን የሆነ ምግብ ማዘጋጀት የማይችሉ ሌሎች ኦርጋኒዝሞችን የሚመገቡ በሌላ አጠራር ኮንሱመር ይባላሉ። they are herbivorous, carnivorous, decomposer or omnivorous ብለን እንከፍላቸዋለን። ሃርኒቮረስ ምንድነው? ካርኒቮረስ ምንድነው? ዲኮምፖዘር ምንድነው? ኦምኒቮረስ ምንድነው? ሃርቢቮረስ የምንላቸው ሳር ብቻ የሚመገቡ ወይም ፕላንት ብቻ የሚመገቡ ማለት ነው። ካርኒቮረስ የምንላቸው ደግሞ ስጋ ብቻ የሚመገቡ፣ ዲኮምፖዘር የምንላቸው ደግሞ አፈር አራሽ የሚባሉት፣ እንዲሁም ኦምኒቮረስ የሚባሉት ደግሞ ሁለበል። ያ ማለት ሃርኒቮረስም ናቸው ካርኒቮረስም ናቸው ማለት ነው። Decomposers are organisms which feed on their plants and animal materials and their product. Decomposer የምንላቸው እንግዲህ ኦርጋኒዝሙ ናቸው። ምን እንደሚመገቡት dead plant and animal material። ኦኬ dead plant and animalን decompose በማድረግ የሚመገቡ decomposer ይባላሉ። They have the ability to break down a complex organic material into a smaller component. እንግዲህ ኮምፕሌክስ የሆነ ኦርጋኒክ ማቴሪያልን ወደ ስሞለር ፒስ መቀየር የሚችል ኤቢሊቲ ያላቸው ናቸው። as a result they are important in recycling the environment። ኢንቫይሮንመንትን ሪሳይክል ለማድረግ እጅግ በጣም አስፈላጊ ኦርጋኒዝሞች ናቸው ማለት ነው። እንግዲህ ዲኮምፖዘር የሚባሉት ማለት ነው። ኦኬ ሶ እንግዲህ ትሮፒክ ኦር ፊዲንግ ሪሌሽንሺፕ ይህን ይመስላል። ቀጥሎ የምናገኘው ፉድ ቼይን ኤንድ ፉድ ዌብ ምን እንደሆነ እናያለን ማለት ነው። The first one is food chain. What's food chain? A food chain is a direct and simple feeding system that involves the transfer of nutrients and energy. Direct and simple የሆነ feeding system ነው food chain የምንለው። ምንን ይይዛል? ኒውትሪየንት ኤንድ ኤነርጂ ትራንስፈር የሚሆንበትን ሜካኒዝም የያዘ ማለት ነው። In food chain, the energy flows from one organism to the other organism in one direction or autotroph or produced to heterotroph consumer። እንግዲህ በአንድ ዳይሬክሽን ብቻ ነው የሚጓዘው። ከየት ተነስቶ? ከፕሮዲውሰሮች። ያ ማለት ከአውቶትሮፍስ ተነስቶ ወደ ሄትሮትሮፍስ ወይም ወደ ኮንሱመር የሚያልፈው በአንድ ላይን ብቻ ነው ወይም በአንድ ዳይሬክሽን ብቻ ነው። ይሄ ፉድ ቼይን ይባላል። In the food chain, each organism occupies a specific trophic level.
a specific trophic level እዚህ ጋር ተመልከቱ trophic level የሚባል ነገር አለ ምንድን ነው እያንዳንዱ ኦርጋኒዝም ደግሞ ስፔሲፊክ የሆነ ነው ትሮፒክ ሌቭል የሚይዘው ማለት ነው ኦኬ ሶ የመጀመሪያው እዚህ ጋር ፕሮዲውሰር አለ then primary consumer የሚባል አለ after that secondary consumer then tertiary consumer የሚባሉ ነገሮች አሉ እነዚህ ትሮፒክ ሌቭልስ ይባላሉ ትሮፒክ ሌቭልስ ፕሮዲውሰር ፈርስት ትሮፒክ ሌቭል ላይ ነው የሚቀመጡት ፈርስት ትሮፒክ ሌቭል all organisms directly or indirectly depends on the first tropic level. Sun is the main source of energy for all food chain. እንግዲህ sun ወይም የፀሐይ ብርሃን የመጀመሪያ ሶርስ ነች ምክንያቱም ፈርስት ትሮፒክ ሌቭል ላይ ያሉ ፕሮዲውሰሮች ሰንላይትን ተጠቅመው ነው ኤነርጂ ፕሮዲዩስ የሚያደርጉት ከዛ እነዚህ ፕሮዲውሰሮች ደግሞ ለፕራይመሪ ኮንሱመር ለሴኮንዳሪ ኮንሱመር ለተርሺየሪ ኮንሱመር ምንድናቸው እንደ መሰረት ናቸው ማለት ነው ዳይሬክትሊ ወይም ኢንዳይሬክትሊ በፕሮዲውሰሮች ዲፔንድ ይሆናሉ ማለት ነው ሶ ፕሮዲውሰር ወይም ፕላንቶች ናቸው ባጭሩ የራሳቸው ምግብ ማዘጋጀት የሚችሉት ማለት ነው ፕራይመሪ ኮንሱመር ምንላቸው ሰከንድ ትሮፒክ ሌቭል ላይ ያሉ ናቸው it contains herbivores and omnivores they feed on producers okay ፕሮዲውሰሮችን የሚመገቡ የመጀመሪያ ኮንሱመር ይባላሉ herbivores and omnivores ይዛል ማለት ነው secondary consumers ስንል ደግሞ primary consumerዎችን የሚመገቡ ማለት ነው ወይም third tropic level ላይ ያሉ they are carnivorous and mainly it is herbivores and omnivores እዚህ ጋር አንድ ነገር ማስተካከል ያለብን ነገር አለ ምናልባት ቀደም ላይ herbivores omnivores እንዲሁም carnivoresን ዲፋይን ስናደርግ ያ ማለት መጽሐፉ ላይ የለም ግን በራሴ ስገልጽላችሁ herbivores ጸበል ወይም እጽዋት የሚመገቡ ወይም ፕላንቶችን የሚመገቡ ነው ብለናል አው ልክ ነው ነገር ግን omnivores እና carnivoresን አዘዋውረናል ኦኬ carnivorous ምንድነው ስጋ ተመጋቢ ነው omnivores ደግሞ ምን ማለት ነው ሁሉንም የሚመገብ ነው ምናልባት ቀደም ላይ ስናገር ተሳስቼ ተናግሬ ከሆነ ነው በእርግጠኝነት እንደዚህ እንዳልኩኝ እርግጠኛ ነኝ አሁን ራሴን የተወሰነ እንደዚህ ብዬ ሆኖ ብዬ ስላሰብኩኝ ነው ማለት ነው ሶ herbivores ጸበል ነው omnivores ደግሞ ምንድነው ሁለበል ነው እንዲሁም carnivores የሚባል ደግሞ ስጋ በል ነው የሚለው ምናልባት እዚህ ላይ ያጠራጠረኝ ነገር ምንድነው ወይም ተመልሼ ላስተካክል የሞከርኩበት በእርግጠኝነት ቅድም ያልኩት ነው አሁንም እያልኩኝ ያለሁት ለምሳላችሁ ፕራይመሪ ኮንሱመር የሚባሉት herbivores እና omnivoresዎችን የሚመገብ ወይም carnivores እና omnivoresዎችን ያዘ ነው ይላል ኦኬ ሁለቱንም ያዘ ሰከንድ ኮንሱመር ምንለው ደግሞ third tropic level ላይ ያሉ ሆነው they are carnivores that mainly eat herbivores and omnivores ይላል carnivores ማለት ስጋ በል ነው ብለናል ስጋ በል ከሆነ እዚህ ጋር እጽበልም ነው ምን በልም ነው ይላል ሁለበልም ነው ይያለ ነው አሁን በዲክሽነሪ መፍታት ትችላላችሁ ማለት ነው ዲክሽነሪ ላይ carnivores ምንድነው ስጋ በል ይለዋል omnivores ደግሞ ሁለበል ነው ወይም ሁሉንም የሚበላ ይላል ስለዚህ እዚህ ጋር እንዳትወዛገቡብኝ አስተካክዬ በደንብ ልንገራችሁ carnivores ስጋ በል ነው herbivores እጸበል ነው omnivores ሁለበል ነው መጀመሪያም ላይ ቀደም ላይ ስነግራችሁም ይሄንን ነው የነገርኳችሁ እዚህ ጋር የደገምኩበት ምክንያት ወይም ላስተካክል ያልኳችሁ እዚህ ጋር የሚያወዛግብ አረፍተ ነገር ስላለ ነው carnivores herbivores እና omnivores ይመገባል ያ ማለት ስጋ በል ሁለበሎችንም እጽዋት በሎችንም ምን ይላል ይበላል የሚል አረፍተ ነገር ስላለ የሚያወዛግብ ነገር ስላለ ነው ኦኬ አሁን ስጋ በል ነው ካልን በኋላ እጽዋት በሎችንም ይበላል omnivores ደግሞ ሁለበል ናቸው ይለናል ምን ለማለት ሞክሮ ነው እስኪ በደንብ እንገንዘብ አሁን ስጋ በል ነው አይደል carnivores ደግሞ እጽዋት በል ነው እጽዋት በሎች ምን ሊሆኑ ይችላሉ ለምሳሌ ምን ሊሆኑ ይችላሉ በጎች ሊሆኑ ይችላሉ ፍየሎች ሊሆኑ ይችላሉ omnivoresስ ሳርም ስጋም የሚመገቡ ስለዚህ እንስሳት ናቸው ማለት ነው ሁለቶችም እንስሳት ናቸው እዚህ ጋር ስለዚህ ሁለቶችንም የሚመገብ ደግሞ ምን ይባላል carnivores
የሚያወዛግብ አረፍተ ነገር ስለሆነ ነው እዚህ ላይ። ስለዚህ ካርኒቨረስ ምን ይመገባል? ስጋን ይመገባል። ስጋ ከየት ይገኛል? ከሃርቢቨረሶች ከእጽዋት ተመጋቢዎች እንዲሁም ሁሉንም ከሚመገቡት እናገኛለን ማለት ነው። ስለዚህ አረፍተ ነገሩ ስህተት የለበትም፣ ግን ለመረዳት ትንሽ ወዝገብ ስለሚያደርግ ነው እዚህ ጋር ትኩረት ሰጥቼ እየነገርኳቸው ያሉት ማለት ነው። ሌላው ተርሺያሪ ኮንሱመር ነው። ፎርዝ ትሮፒክ ሌቭል they are carnivorous and mostly feed other carnivores። ተመልከቱ እዚህ ጋር ደግሞ ተርሺያሪ ኮንሱመር ወይም አራተኛው ትሮፒክ ሌቭል ላይ ያሉ ካርኒቨረስ ወይም ስጋ ተመጋቢዎች ናቸው። ስጋ ተመጋቢዎች ምን እንደሚመገቡ ሌላ ስጋ ተመጋቢ ለምሳሌ ምን ልበላችሁ፣ ስጋ የሚመገብ አንድ እንስሳ ውሰዱ እንበልና ስጋ የሚመገብ ለምሳሌ ጅብ አለ። ስጋ የሚመገብ ሌላ አንበሳ አለ። አንበሳ ጅብን ቢበላው ካርኒቨረስ ሆነ ወይም ተርሺያሪ ኮንሱመር ላይ ሆነ ማለት ነው። ኦኬ። ወይም ደግሞ ንስርን ውሰዱት። ንስር ለምሳሌ ቀበሮም ካገኘ ሊበላ ይችላል፣ ወይም ሌላ ያገኘውን ሊበላ ይችላል። ስለዚህ ቀበሮ ምን ተመጋቢ ነው? ስጋ ተመጋቢ ነው። ንስርም ስጋ ተመጋቢ ነው። እንደዚህ አይነት ከሆነ ተርሺያሪ ኮንሱመር እንለዋለን ማለት ነው። So let us take an example here. Example the wheat producer ለምሳሌ ስንዴ ያለ ፕሮዲሰር ነው፣ የራሱን ምግብ ማዘጋጀት የሚችል ማለት ነው። produces food by photosynthesis is eaten by goat። አሁን ስንዴ በምን ተበላ? በጎት ወይም በፍየል ተበላ። then the goat eaten by tiger። ኦኬ፣ ፍየሉ በምን ተበላ? በነብር ተበላ ማለት ነው። the tiger also eaten by lion። ታይገር ወይም ነብሩ ደግሞ በማን ተበላ? በአንበሳው ተበላ። ሶ ስናስቀምጠው እንግዲህ በትሮፒክ ሌቭል ስናስቀምጠው ዌት፣ ጎት፣ ታይገር፣ ላየን የፕሮዲሰር ፈርስት ኮንሱመር፣ ሰከንድ ኮንሱመር፣ ሰርድ ኮንሱመር አይታችኋል። ወይም ደግሞ ፈርስት ትሮፒክ ሌቭል፣ ሰከንድ ትሮፒክ ሌቭል፣ ሰርድ ትሮፒክ ሌቭል እና ፎርት ትሮፒክ ሌቭል ብለን እናስቀምጣለን ማለት ነው። አሁን እነዚህ ፈርስት ትሮፒክ ሌቭል ላይ ያሉት ምንድናቸው? ፕሮዲሰሮች ናቸው። ጎት ምንድነው? ሃርኒቨረስ ነው። ሃርኒቨረስ እጸበል ማለት ነው። ኤንድ ታይገር ምንድነው? ካርኒቨረስ ነው። ምን ተመጋቢ ነው? ስጋ ተመጋቢ ማለት ነው። ስጋ ተመጋቢ ያ ማለት ኦምኒቨረስንም ሊበላ ይችላል፣ ወይም ደግሞ ምን ሊበላ ይችላል? ካርኒቨረስን ሃርቢቨረስን ሁለቱንም ሊመገብ ይችላል ማለት ነው። ሰርድ ላይ ያለው ደግሞ ተርሺያሪ ኮንሱመር ወይም ፎርት ትሮፒክ ሌቭል ላይ ያለው ላይሆን ደግሞ ካርኒቨረስን የሚመገብ ካርኒቨረስ ነው። ስጋን የሚመገብ ስጋ ተመጋቢ ማን ነው? ስጋ ተመጋቢን የሚመገብ ስጋ ተመጋቢ እንደማለት ነው። እንዳይወሳሰባችሁ፣ በጣም ቀላል ኮንሰፕት ነው። በጣም ቀላል ኮንሰፕት። ፉድ ቼን የምንለው እንግዲህ አንድ ስትሬት የሆነ ላይን ነው። የምታዩት ስትሬት የሆነ ላይን ዌት፣ ጎት፣ ታይገር ላይን ነው የሚለው ቀጥ ያለ ነው። ኦኬ። ፉድ ዌብ ሲሆን ደግሞ ይወሳሰባል። እዚህ ጋር ሌብሎች አሉ። ፈርስት፣ ሰከንድ፣ ሰርድ እና ፎርት ትሮፒክ ሌቭል። ፕሮዲሰር፣ ፕራይመሪ ኮንሱመር፣ ሰከንዳሪ ኮንሱመር፣ ተርሺያሪ ኮንሱመር። ከዛ በተጨማሪ የምንይዘው ኮንሴፕት ምንድነው? ካርኒቨረስ ስጋ ተመጋቢ፣ ኦምኒቨረስ ሁሉንም ተመጋቢ፣ እንዲሁም ማን ቀረኝ? ሃርቢቨረስ ጸበል ወይም እጽዋት ተመጋቢ የሚሉ ነገሮችን መያዝ አለባችሁ። በቃ ከዛ ውጭ ሌላ አዲስ ነገር የለውም ማለት ነው። ኦኬ። ስለዚህ ፉድ ቼንን በዚህ ከተረዳችሁ ወደ ፉድ ዌብ እናልፋለን ማለት ነው። ሶ ዋት ኢዝ ፉድ ዌብ? It's to complete feeding, complex to feeding interrelation among the organisms which consists of many food chains. አሁን ፉድ ቻይን ምንድን ነው ብለናል? ሲምፕል የሆነ በአንድ ዳይሬክሽን ብቻ የሚሄድ ፉድ ሪሌሽንሺፕ ነው ብለናል። ፉድ ዌብ ሲሆን ደግሞ ቱ ኮምፕሌክስ ነው፣ በጣም ውስብስብ የሆነ ኢንተርሪሌሽንሺፕ ነው። ኦኬ። ስለዚህ የተለያዩ ፉድ ቼይኖችን ይዟል ማለት ነው በውስጡ። is differ from food chain because in food chain the energy flows only in one direction, but in food web there are more than one food chain። እንግዲህ ከአንድ በላይ ፉድ ቼይን ከያዘ ምን ይባላል? ፉድ ዌብ እንለዋለን ማለት ነው። ለምሳሌ ፎቶሲንቴቲክ ፕላንትስ አለን። ፎቶሲንቴቲክ ፕላንትስ ማን ሊመገበው ይችላል? ስኔል ሊመገበው ይችላል፣ ኦር ኢንሴክት ሊመገበው ይችላል።
ስኔልን ማን ሊመገበው ይችላል? በርድ ሊመገበው ይችላል፣ ኦር ስኔክ ሊመገበው ይችላል፣ ኦር ሊዛርድ ሊመገበው ይችላል። በተመሳሳይ እዚህ ጋር ደግሞ ኢንሴክትን ማን ሊመገበው ይችላል? ሊዛርድ ሊመገበው ይችላል። ሊዛርድን ደግሞ ማን ሊመገበው ይችላል? ሃውክ ሊመገበው ይችላል። ስኔክ በሃውክ ሊበላ ይችላል። በርድ በሃውክ ሊበላ ይችላል። ተመልከቱት። አሁን ስንት ፉድ ቼን አለ? ፕላንት አለ፣ ስኔል አለ፣ በርድ አለ፣ ሃውክ አለ። ፕላንት አለ፣ ስኔል አለ፣ ስኔክ አለ፣ ሃውክ አለ። ፕላንት አለ፣ ኢንሴክት አለ፣ በርድ አለ፣ ሃውክ አለ። ፕላንት፣ ኢንሴክት፣ ሊዛርድ፣ ሃውክ። አሁን በጣም ብዙ ፉድ ቼይኖች አሉ። የነዚህ ፉድ ቼይኖች ድምር ውጤት ነው ፉድ ዌብ የሚሰጠው። ቱ ኮምፕሌክስ የሆነ ፉድ ኢንተርሌሽንሺፕ ነው ማለት ነው። ኦኬ ሰው እዚህ ጋር በስዕል ተቀምጧል። እንደምታዩት ይህን ሪሌሽንሺፕ እንግዲህ ፉድ ዌብ ነው። ግራስ አለ። ግራስ እንግዲህ ፈርስት ትሮፒክ ሌቭል ላይ ያሉ ወይም ፕሮዲሰሮች ናቸው። ግራስ በምን ሊበላ ይችላል? በማውዝ ሊበላ ይችላል፣ በግራስ ሆፐር ሊበላ ይችላል፣ ወይም በራቢት ሊበላ ይችላል። ይቺ ራቢት በፎክስ ልትበላ ትችላለች። ይቺ ማውዝ ደግሞ በኦውል ልትበላ ትችላለች፣ ወይም ጉጉት ማለት ነው። ግራስ ሆፐሩ ደግሞ በፍሮግ ሊበላ ይችላል። ዴን አሁንም ግራስ ሆፐሩ በበርድ ሊበላ ይችላል። በርዱ በምን ሊበላ ይችላል? በኢንሴክት። ፍሮጉ በምን ሊበላ ይችላል? በኢንሴክት። አሁን ፍሮጉ በምን በውል ሊበላ ይችላል? በወፍ ማለት ነው። ዴን እዚህ ጋር ራቢቷ በምን ልትበላ ትችላለች? በሆክ። ሁሎችንም እንግዲህ የሚበላቸው ማን ነው? ሆክ ነው። ሆክ። ኦኬ ስለዚህ እንደዚህ አይነት ኮምፕሌክስ የሆነ ፉድ ሪሌሽንሺፕ which is called food web ይባላል ማለት ነው። ኦኬ እሺ ሌላኛው ደግሞ ምንድነው? ትሮፒክ ፒራሚድስ ነው። ትሮፒክ ፒራሚድስ እዚህ ጋር እንዳገለግላችሁ የምፈልገው ነገር ኤክሰርሳይዝ እያለፍኩኝ ነው። ኤክሰርሳይዝ ያለፍኩበት ምክንያት የኤክሰርሳይዝ ቻናል አለ ብያችኋለሁ። ከስር ላይ የተቀመጠ ኢትዮጵያን ኦንላይን ኤክሰርሳይዝ ይላል። እሱን ኤክሰርሳይዝ የሚለውን ቻናል ሰብስክራይብ አድርጉት። ሁሎችንም ኤክሰርሳይዞች እየሰራው ፖስት አለው ማለት ነው። ኦኬ በቅድሚያ ግን ሰብስክራይብ ማድረግ ይጠበቅባችኋል ማለት ነው። So tropic pyramids. Pyramid is a diagram that used to express the amount of organism present in each tropic level. It can be used to express the number of biomass, amount of energy, and number of organisms in the tropic level. ፒራሚድ የምንለው እንግዲህ ዲያግራም ነው። ምን ኤክስፕረስ ለማድረግ እንጠቀምበታለን ወይም ምንን ለመግለጽ እንጠቀምበታለን? ኦርጋኒዝምስ ፕሬዘንት ኢን ኢች ትሮፒክ ሌቭል፣ በእያንዳንዱ ትሮፒክ ሌቭል ውስጥ ያለውን ኦርጋኒዝም ዲተርማይን ለማድረግ ወይም ኤክስፕረስ ለማድረግ እንጠቀምበታለን። ምን ሊገልጽ ይችላል? it can be used to express the number of biomass, amount of energy, and number of organisms in tropic level or in each tropic level ማለት ነው። ሶ ስንት ነገር አለ ማለት ነው? ነምበር ኦፍ ባዮማስ፣ አማውንት ኦፍ ኢነርጂ እንዲሁም ነምበር ኦፍ ኦርጋኒዝም። ስለዚህ ፒራሚድ ነምበር ይኖረናል፣ ፒራሚድ ኦፍ ኢነርጂ ይኖራል፣ እንዲሁም ፒራሚድ ኦፍ ኦርጋኒዝም ወይም ትሮፒክ ሌቭል ይኖራል ማለት ነው። የመጀመሪያው ፒራሚድ ኦፍ ነምበርስ ነው። The pyramid made based on the number of organism at each tropic level. Okay, the pyramid made based on what? Based on number of organism. በኦርጋኒዝሞች ቁጥር የተሰራ ፒራሚድ ነው። A pyramid of number shows the total number of individual organisms at each level of the food chain of an ecosystem. ለምሳሌ ተመልከቱ። እዚህ ጋር ፒራሚድ ኦፍ ነምበር ከስር የምታዩት ፕላንት ወደ 5 የሚደርስ ፕላንት አለ። ዴን እዚህ ጋር ዲር ወይም አጋዘን ደግሞ ስንት አለ? 3 አለ። ከዛ ላይን ላይ አንድ አለ። እንደምታዩት ነምበሩ እየቀነሰ ነው የሚሄደው ወደ ላይ ስንሄደው። ለምን? እንደዛ ካልሆነ ባላንስ ሊሆን አይችልም። ለምሳሌ ትንሽዬ ፕላንት ኖሮ ብዙ ዲር ቢኖር ዲሮች ምን ተመግበው ይቆዩ ወይም ሰርቫይቭ ያድርጉ? ስለዚህ ዲሮች ሰርቫይቭ ለማድረግ በርካታ ፕላንት ሊኖሩ ይገባል። አንበሳው እየበላ ብዙ ለመቆየት በርካታ ዲር ሊኖር ይገባል ማለት ነው። ይሄ ፒራሚድ ኦፍ ነምበርስ ይባላል። ሁለተኛው ደግሞ ፒራሚድ ኦፍ ባዮማስ ነው። ፒራሚድ ኦፍ ባዮማስ it provides more accurate relationship representation of
the energy content at its tropic level. It shows the mass of producers that are needed to support primary consumers. The mass of the primary consumer requires to support secondary consumer and so on እያለ ይቀጥላል። እዚህ ጋር ተመልከቱ ፕራይመሪ ፒራሚድ ኦፍ ባዮማስ የሚል ነገር አለን። መጠናቸው ማለት ነው መጠናቸው። ስለዚህ የመጀመሪያው ፕሮዲውሰር ላይ ያለው መጠን ከፈርስት ኮንሱመር መብዛት አለበት። ኦኬ ፈርስት ኮንሱመር ሰርቫይቭ ለማድረግ ፕሮዲውሰሮች መብዛት አለባቸው። ሰከንድ ኮንሱመር ሰርቫይቭ ለማድረግ ፕራይመሪ ኮንሱመሮች በመጠን ወይም በማስ መብዛት መቻል አለባቸው። እንደምታዩት እንግዲህ 1000 ኬጂ ያክል ፕላንት አለ። ዴን ሃርቢቨርስ ወይም ፈርስት ኮንሱመር 100 ኬጂ ናቸው። ዴን ሰከንድ ኮንሱመር ወይም ካርኒቮረስ 10 ኬጂ ነው። ከዛ ቶፕ ካርኒቮረስ 1 ኬጂ ይለናል ማለት ነው። ስለዚህ ፒራሚድ ኦፍ ባዮማስ በዚህ ወይ ነው መረዳት ያለባችሁ። ሲ ፒራሚድ ኦፍ ኢነርጂ ነው። ፒራሚድ ኦፍ ኢነርጂ an energy pyramid also known as the tropic or ecological pyramid. Okay, energy pyramid ምን ተብሎ ይጠራል? tropic or ecological pyramid ተብሎ ይጠራል። It is a graphical representation of the energy found within the tropic level of an ecosystem. ምንድነው? graphical representation የምን የኢነርጂ graphical representation ማለት ነው within a tropic level of an ecosystem. The energy can be flow, not recycled, because its main source are the sun and the energy cannot be returned to the sun. እዚህ ጋር ኤነርጂ ሶርሱ ማን ነው? ሰን ነው። የኤነርጂ ደግሞ ተመልሶ ወደ ሰን መሄድ አይችልም ነው የሚለን። ለምሳሌ ፒራሚድ ኦፍ ኤነርጂ ተመልከቱት። ልክ ላይ ባየነው መሰረት ነው ፒራሚዱ። እዚህ ላይ ፕላንቶች አሉ፣ እዚህ ጂራፍስ አለ፣ ዴን እዚህ ላይ ይሆናል። ኦኬ ስለዚህ ኤነርጂው ምን እያለ ነው የሚሄደው? እየቀነሰ። እዚህ ጋር ያለው ኤነርጂ ፕላንቶች ላይ ያለው ኤነርጂ ሞር ኤነርጂ ነው። ምክንያቱም መሃል ላይ ያሉት ሞር ሰርቫይቭ ለማድረግ የነዚህ ኤነርጂ መጨመር አለበት። ኦኬ ከዛ በተጨማሪ የዚህ ከዛ እንደዛ እያለ ይቀጥላል ማለት ነው። ኦኬ ሌላኛው ደግሞ ኒውትረንት ሳይክል ኤንድ ኤነርጂ ፍሎ ነው። ኒውትረንት ሳይክል ኤንድ ኤነርጂ ፍሎ Living organisms require different kind of chemical elements like nitrogen, oxygen, carbon, hydrogen, etc. for their metabolic and biological process. እንግዲህ ህይወት ያላቸው ነገሮች የተለያዩ ኬሚካል ኤሌመንቶች ሊፈልጉ ይችላሉ፣ ያስፈልጋቸዋል። ለምሳሌ እንደ ናይትሮጅን፣ እንደ ኦክሲጅን፣ ካርበን፣ ሃይድሮጅን የመሳሰሉ ኤሌመንቶች ለሜታቦሊክ እና ባዮሎጂካል ፕሮሰስ እጅግ አስፈላጊ ናቸው። The cyclic of the element from the environment to organism and back to environment are called nutrient cycle. አይታችኋል? The cycle of element from the environment to the organism and back to the environment is called nutrient cycle. መጀመሪያ ከኢንቫይሮንመንቱ ወደ ኦርጋኒዝሙ በኋላ ደግሞ ከኦርጋኒዝሙ ወደ ኢንቫይሮንመንቱ የሚደረገው ዝውውር ነው ሳይክል የምንለው ወይም ኒውትረንት ሳይክል የሚባለው ማለት ነው። የመጀመሪያ እንግዲህ ናይትሮጅን ሳይክል ምን እንደሆነ እናያለን። The nitrogen cycle is a repeating cycle of processes during which nitrogen moves through both living and non-living thing. እዚህ ጋር እንግዲህ ናይትሮጅን ሳይክል የምንለው ሪፒቲንግ ሳይክል ነው፣ የሚደጋገም ሂደት ማለት ነው። ይህ ሂደት እንግዲህ የት ላይ ሊከሰት ይችላል? ሊቪንግ ቲንጎች ላይ ሊሆን ይችላል ወይም ነን ሊቪንግ ቲንግ ሊሆን ይችላል። ለምሳሌ አትሞስፌር፣ ሶይል፣ ዋተር፣ ፕላንት፣ አኒማል ኤንድ ባክቴሪያ። እነዚህ ነገሮች እንግዲህ ሊቪንግ እና ነን ሊቪንግ ቲንጎች ናቸው። በእነዚህ ነገሮች ላይ ሳይክል ሲያደርግ ወይም ሲደጋገም ናይትሮጅን ሳይክል ነው እንላለን ማለት ነው። This atmospheric nitrogen must convert to ammonia and nitrate by the chemical synthesis, especially by decomposer. እንግዲህ አትሞስፌሪክ ናይትሮጅን አለ 78% ባይ ቮሊዩም የሚይዘው ማለት ነው። ወደ ምን ኮንቨርት መደረግ አለበት? ወደ አሞኒያ እንዲሁም ናይትሬት መቀየር አለበት። ስለዚህ የሚቀየረው በምንድን ነው ካልን ኬሚካል ሲንተሳይዝ በሚያደርጉ ዲኮምፖዘሮች ነው ማለት ነው።
So producers use soil nitrates to synthesize protein for consumer. እንግዲህ ግሪን ፕላንቶች ምግባቸውን በሚያዘጋጁበት ጊዜ ሶይል ላይ ናይትሬት የሚያገኙት መጀመሪያ የአትሞስፌሪክ ናይትሮጅን ወደ ምን መቀየር አለበት? ወደ አሞኒያ መቀየር መቻል አለበት። ወደ አሞኒያ የሚቀየረው በምንድን ነው? ፕሮቲን ሲንተሳይዝ ኬሚካል ሲንተሳይዝ በሚያደርጉ ዲኮምፖዘሮች ነው ማለት ነው። እነዚህ ዲኮምፖዘሮች እንግዲህ ናይትሮጅንን ወደ አሞኒያ ይቀይራሉ። አሞኒያ እና ናይትሬት ደግሞ ፕላንቶች በስራቸው አማካኝነት ወደ ውስጣቸው በማስገባት ፕሮቲንን ሲንተሳይዝ ያደርጋሉ ወይም ፕሮቲን የሚባለውን የምግብ ክፍል ይሰራሉ ማለት ነው። እዚህ ጋር እንደምታዩት እንግዲህ ናይትሮጅን እንዴት ሪሳይክል እንደሚያደርግ ነው የሚያሳየው። ናይትሮጅን ሳይክል ይለናል። ሶይል ውስጥ እንግዲህ ናይትሮጅን ዳይኦክሳይድ አለ፣ አሞኒያ አለ፣ በርካታ ነገሮች ይታያሉ እዚህ ላይ። ዜን እዚህ ክሎድ ወይም ዝናብ አለ። ኦኬ እዚህ ላይ ለምሳሌ አኒማል አለ፣ ፕላንቶች አሉ። ሶ በእነዚህ በሊቪንግ እና ነን ሊቪንግ ቲንጎች መካከል የሚደረግ ሪሳይክል ነው ናይትሮጅን ሳይክል የምንለው ማለት ነው። ሶ በዋናነት የምትይዙት ሳይክል ምንድን ነው? አትሞስፌሪክ ናይትሮጅን አለ። አትሞስፌሪክ ናይትሮጅን እንግዲህ በዲኮምፖዘሮች አማካኝነት ወደ አሞኒያ እና ናይትሬት ይቀየራል። ወደ አሞኒያ እና ናይትሬት የተቀየረውን ኮምፓውንድ ፕላንቶች በስራቸው አማካኝነት ወደ ውስጣቸው አብዞርብ በማድረግ ፕሮቲንን ሲንተሳይዝ ያደርጋሉ ማለት ነው። ኦኬ ስለዚህ ይሄ ሲምፕል ሳይክል ነው። ሲምፕል ናይትሮጅን ሳይክል ነው። ሶ the process of nitrogen cycle ምን ይመስላል? Many of the processes are carried out by microbes either to produce energy or accumulate nitrogen in the form of need for growth. እንግዲህ በዋናነት ማይክሮብስ ማለት ማይክሮ ኦርጋኒዝም ማለት ነው። በእነሱ አማካኝነት ነው ናይትሮጅን ሳይክል የሚካሄደው። ኤነርጂን ፕሮዲዩስ ለማድረግ ሊሆን ይችላል ወይም አኮሙሌት ለማድረግ ሊሆን ይችላል የሚያደርጉት ማለት ነው። ሶ በፕሮሰስ ውስጥ እንግዲህ ናይትሮጅን ፊክሲንግ አለ፣ አሞኒፊኬሽን አለ፣ ናይትሪፊኬሽን አለ፣ ዲናይትሪፊኬሽን የሚባል ነገር አለ። ናይትሮጅን ፊክሲንግ የምንለው ምንድነው? ዲኮምፖዘርስ ካን ብሬክ ዳውን ፕሮቲን which is found in waste and in dead body of plants and animals into ammonia compound. አይታችኋል እንግዲህ ናይትሮጅን ፊክሲንግ ስንል ዴድ ማቴሪያል ፕላንት ኤንድ አኒማል ሊሆን ይችላል። እዛ ላይ ያለውን ፕሮቲን ማቴሪያል ዲኮምፖዘሮቹ ወደ አሞኒያ ኮምፓውንድ ሲቀይሩት ነው። Then it oxidizes into nitrate which return to the soil by nitrifying bacteria. ስለዚህ ይህ አሞኒየም ወደ ምን ኦክሲዲፋይ ይደረጋል? ኦክሲዳይዝ ይደረጋል ወደ ናይትሬት። ናይትሬት ደግሞ ሶይል ውስጥ እጅግ በጣም አስፈላጊ ነው። ዴን ፕላንቶች በስራቸው አማካኝነት ይጠቀሙታል ማለት ነው። ሌላኛው አሞኒፊኬሽን ነው። አሞኒፊኬሽን when plant and animal die or from their waste the organic nitrogen is converted into ammonia by decomposer. አሁንም ፕላንት እና አኒማልስ በሚሞቱበት ጊዜ ወይም ደግሞ የአኒማልሶች ዌስት ፕሮዳክት ሊሆን ይችላል the organic nitrogen is converted into ammonia በምንድን ነው የሚቀየረው? ወደ አሞኒያ የሚቀየረው በዲኮምፖዘሮች ነው። እንግዲህ ዲኮምፖዘሮች ቅድም ላይ እንዳልነው እጅግ በጣም አስፈላጊ ነገር ናቸው። ታስታውሱ ከሆነ ካርኒቨረስ፣ ሃርኒቨረስ፣ ኦምኒቨረስ ብለን ዲኮምፖዘር ብለናል። ዲኮምፖዘሮች እጅግ በጣም አስፈላጊ እንደሆኑ አይተናል። So the process is called ammonification or mineralization ይባላል። ammonification ወይም mineralization ማለት ነው ፕላንት እና አኒማል ቅሪተ አካል ወይም the remaining part of plant and animal ወደ ምን ሲቀየር? ወደ አሞኒየም በዲኮምፖዘሮች ቼንጅ ሲሆን የፕሮሰስ አሞኒፊኬሽን ወይም ናይትራላይዜሽን ሚነራላይዜሽን እንለዋለን ማለት ነው። ቀጥሎ ናይትሪፊኬሽን ነው። ናይትሪፊኬሽን ምን ማለት ነው? ኮንቨርዥን ኦፍ አሞኒያ ቱ ናይትሬት ባይ ሶይል ሊቪንግ ባክቴሪያ። ሶይል ውስጥ ባሉ ባክቴሪያዎች አማካኝነት አሞኒያ ወደ ናይትሬት ኮንቨርት ሲያደርግ ምን እንለዋለን? ናይትሪፊኬሽን እንለዋለን። Thus are the oxidation of ammonia by nitrosonoma. Okay, the oxidation of ammonia by nitrosonoma. somanus nitrosomanus በሚባል ባክቴሪያ ኦክሲዳይዝ ሲደረግ ነው ማለት ነው።
ወዴት ነው የሚቀየረው? ወደ ናይትሬት ወይም ወደ NO2 ማለት ነው፣ ወይም ወደ ናይትሮጅን ዳይኦክሳይድ ማለት ነው። Then also there is oxidation of nitrates into nitrite which is NO3 by nitrobacter bacteria። እንደምታዩቸው እንግዲህ ናይትሮሶማንስ የሚባለውን ባክቴሪያ ነው፣ ናይትሮባክተር የሚባለውን ባክቴሪያ ነው። ስራቸው ምንድነው? ፊክስ ማድረግ ነው፣ ወይም ባጭሩ አሞኒያን ወደ ናይትሬት መቀየር ወይም ወደ ናይትራይት መቀየር ነው። The nitrite is usable for nitrogen by plants። እንግዲህ የናይትሬት NO3 በፕላንቶች በስራቸው አማካኝነት ይጠቀሙትና ናይትሮጅኑን ለፉድ ፕሮዳክሽን ይጠቀሙታል ማለት ነው። ሌላው ዲናይትሪፊኬሽን ነው። is a reduction of nitrates back to inert gases or nitrogen gas N2 completing the nitrogen cycle። ዲናይትሪፊኬሽን እና ናይትሪፊኬሽን ተቃራኒ ናቸው፣ ተቃራኒ ነገሮች ናቸው። ስለዚህ ናይትሬትን ወደ ናይትሮጅን ጋዝ ወይም ወደ ናይትሮጅን ኢነርት ጋዝ መቀየር ዲናይትሪፊኬሽን እንለዋለን ማለት ነው። this process is performed by pseudomonas okay pseudomonas and clostridium bacteria species in the aerobic condition ማለት ነው። in anaerobic condition ምንም ኦክሲጅን በሌለበት ጊዜ ማለት ነው። ስለዚህ በሁለቱ ባክቴሪያዎች አማካኝነት ዲናይትሪፊኬሽን ይካሄዳል። ሶ እነዚህን ፕሮሰሶች መያዝ መቻል አለባችሁ። ናይትሮጅን ፊክሲንግ አለ፣ አሞኒፊኬሽን አለ፣ ናይትሪፊኬሽን አለ፣ እንዲሁም ዲናይትሪፊኬሽን የሚባል ነገር አለ ማለት ነው። ኦኬ ስለ ናይትሮጅን ይሄን ያክል ካል ቀጥሎ የምናገኘው ደግሞ ኦክሲጅን ሳይክል ነው። ኦክሲጅን ሳይክል Oxygen cycle refers to the movement of oxygen through the atmosphere or air, biosphere, plant and animal, and lithosphere, the earth's crust. ይህ movement ምን ይባላል? ኦክሲጅን ሳይክል ይባላል። The movement of oxygen through the atmosphere, biosphere, and lithosphere. biosphere የምንለው living thing ነው፣ plant and animal። lithosphere የምንለው ደግሞ the earth's crust ወይም አለት የምንለው ክፍል ማለት ነው። ሮክን ይይዛል ሊቶስፌር የምንለው ማለት ነው። አትሞስፌር የምንለው አየር ነው። ስለዚህ በዚህ መካከል የሚደረገው የኦክሲጅን ሙቭመንት ኦክሲጅን ሳይክል እንለዋለን። The oxygen cycle demonstrates how free oxygen is made available in each of this region as well as how it used. The main diverting factor of oxygen cycle are the process of photosynthesis which is responsible for life ይለናል። እንግዲህ እዚህ ጋር ጥያቄ ሊጠየቅ ይችላል። The main driving factor of oxygen cycle are in the process of photosynthesis። በዋናነት ድራይቪንግ ሳይክል የምንለው ኦክሲጅን ላይ ያለ ድራይቪንግ ሳይክል ማን ነው? ፎቶሲንቴሲስ ነው። ፎቶሲንቴሲስ ደግሞ ለላይፍ ሪስፖንሲብል ነው ማለት ነው። እዚህ ጋር ኦክሲጅን ሳይክል ተመልከቱ። ለምሳሌ እዚህ ላይ አኒማልስ አለ፣ ፕላንቶች አሉ። then ከፕላንቶች ኦክሲጅን ላይብሬት ይደረጋል። ላይብሬት ይደረግና ምኖች ይጠቀሙታል? አኒማልስ ይጠቀሙታል። አኒማልሶች ደግሞ ኦክሲጅንን ተጠቅመው ካርቦን ዳይኦክሳይድን ሪሊዝ ያደርጋሉ። then ካርቦን ዳይኦክሳይድ ደግሞ በማን ይጠቀሙታል? ማን ፕላንቶች ይጠቀሙታል ማለት። ስለዚህ ፕላንቶች ካርቦን ዳይኦክሳይድን ኢንቴክ ያደርጋሉ፣ ወደ ውስጥ ያስገባሉ፣ ኦክሲጅንን ይተነፍሱልናል ማለት ነው። እኛ አኒማልሶች ደግሞ ኦክሲጅን ወደ ውስጥ እናስገባለን፣ ካርቦን ዳይኦክሳይድ እናወጣለን። ይሄ ፕሮሰስ ነው እንግዲህ ኦክሲጅን ሳይክል የምንለው ማለት ነው። ኔክስት ካርቦን ሳይክል። Carbon is released back into the atmosphere when organisms die. Volcanoes erupt, fires blazed, fossil fuels are burned, and through a variety of other mechanisms. ካርበን ሪሊዝ የሚደረገው ወደ አትሞስፌር ሪሊዝ የሚደረገው እንግዲህ ኦርጋኒዝም ሲሞት ሪሊዝ ይደረጋል። ቮልካኒክ ኢራፕሽን በሚከሰትበት ጊዜ ሪሊዝ ይደረጋል። ፋየር ብረስ ወይም እሳት ሲነድ ካርበን ሪሊዝ ይደረጋል ወደ አትሞስፌር። ፎሲል ፊውል በርን ሲሆን ኦኬ ቅሪተ አካል ሲቃጠል ካርበን ሪሊዝ ያደርጋል። እንዲሁም ሌሎች ሜካኒዝሞች አሉ ማለት ነው። is one of the most important cycle of the earth and allow for the most abundant elements to recycled and reused throughout the biosphere and all of its organism ይላል። እንግዲህ ካርበን ህይወት ላላቸው ነገሮች እጅግ በጣም አስፈላጊ እና ኢምፖርታንት የሆነ ኤሌመንት ነው ማለት ነው። In the carbon cycle,
carbon moves from atmosphere to plant, from plant to animal, from plant to animal, and to soil, from living thing to the atmosphere, and from atmosphere to ocean. እንግዲህ ያለውን እንቅስቃሴ እዩት። ከአትሞስፌር ወደ ፕላንት፣ ከፕላንት ወደ አኒማል፣ አሁንም ከፕላንት እና አኒማል ወደ ሶይል፣ ከሊቪንግ ቲንግ ወደ አትሞስፌር ኤንድ ከአትሞስፌር ወደ ኦሽን ይንቀሳቀሳል። ይሄ ካርበን ሳይክል ነው። ለምሳሌ እዚህ ጋር ካርበን ሳይክል ይዩት። አሁን እዚህ ላይ ሶይል አለ። ሶይል ላይ ዲኮምፖዘሮች ካርበን ሪሊዝ እንዲደረግ ያደርጋሉ። ከዛ ፕላንት አለ። መጀመሪያ ፕላንት፣ ከፕላንት ወደ አኒማል ይሄዳል። አሁንም ከፕላንት ወደ ሶይል ይገባል። ከዛ ወደ ኢንዱስትሪ። ኦኬ፣ እዚህ ላይ መጀመሪያ ኢንዱስትሪዎች ላይ ፎሲል ፊውል በርን በሚደረግበት ጊዜ ካርበን ወደ አትሞስፌር በካርበን ዳይኦክሳይድ ፎርም ማለት ነው። ከዛ የካርበን ዳይኦክሳይድ ደግሞ በፕላንቶች አብዞርብ ይደረጋል። ኦኬ፣ አብዞርብ ይደረጋል። ከዛ ካርበን ፊክሲንግ ባይ ኮንሱመር፣ በኮንሱመር ካርበን ፊክስ ይደረጋል እያለ ፕሮሰሱ ሪሳይክል ያደርጋል ማለት ነው። ይህ ካርበን ሳይክል ይባላል። ዋትስ ኔክስት? ሃይድሮጅን ሳይክል። The hydrogen cycle begins with the evaporation of water from the surface of the ocean. የሃይድሮጅን ሳይክል ደግሞ የሚጀምረው ውሃ ከውቅያኖስ ላይ ኢቫፖሬት ወይም መትነን ሲጀምር ነው። As a moist air is left, it cools and water vapor condenses to form a cloud. ውሃ እንግዲህ ከውቅያኖስ ወይም ከውሃማ አካላት ላይ ይተንና ደመና ይፈጥራል። The hydrogen cycle consists of hydrogen exchanges between biotic living thing and abiotic non-living source and sinks of hydrogen containing compound. እንግዲህ ሃይድሮጅን ኤክስቼንጅ የሚደረገው ወይም ሪሳይክል የሚደረገው ወይም ሳይክሊኩ ከየት ወዴት ነው? በባዮቲክ እና በአባዮቲክ መካከልም አለ ማለት ነው። ለምሳሌ እዚህ ላይ ሃይድሮጅን ሳይክል እዚህ ላይ ዶሜስቲክ ዩዝ የሚል ነገር አለ። ዋተር ላይ አለ። ከዛ ዋተር ኤሌክትሮላይሲስ ይካሄድበታል። ያ ማለት ወደ ሃይድሮጅን እና ኦክሲጅን ስፕሊት ይደረጋል። ዴን እንደምታዩት ሃይድሮጅን ወደ ሃይድሮጅን ስቶሬጅ ማቴሪያል ይቀመጣል። ኦኬ፣ ዴን ኦክሲጅኑ ደግሞ እዚህ ላይ ለምን እንጠቀመዋለን? ፊውል ሴል ላይ እንጠቀመዋለን። ከዛ ሃይድሮጅን ስቶሬጅ እዚህ ላይ እንደምታዩት ኮንቴነር አለ። ከዚህ ኮንቴነር ደግሞ ሃይድሮጅን ኢንጂን ላይ እንጠቀመዋለን ማለት ነው። ከዛ በተጨማሪ እዚህ ላይ ኤክስፖርት ላይ እንጠቀመዋለን። ሶ ይሄ ሳይክል ሃይድሮጅን ሳይክል እንለዋለን ማለት ነው። ኦኬ፣ በመጨረሻ የምናገኘው ዋተር ሳይክል ነው። Water cycle is the continuous movement of water on, above and below the surface of the earth. ከመሬት በላይና በታች እንግዲህ ኮንቲኒየስ የሆነ የውሃ ሙቭመንት ነው ዋተር ሳይክል የምንለው ወይም የውሃ ሂደት ማለት ነው። ዋተር ካን ቼንጅ ኢትስ ስቴት አሞንግ ሊኩዊድ ቫፖር ጋዝ ኤንድ ሶሊድ ኦር አይስ አት ኤ ቫሪየስ ፕሌስ ኢን ዘ ዋተር ሳይክል። በዋተር ሳይክል ጊዜ እንግዲህ ሶስቱም ስቴቶችን ልናገኛቸው እንችላለን። በሊኩዊድ በቫፐር እና በሶሊድ ፎርም ልናገኘው እንችላለን። The water evaporates and turns to cloud. It falls down the form of rain, snow or ice. እንግዲህ ውሃ ከውቅያኖስ ላይ ይተናል። ከተነነ በኋላ ክላውድ ፎርም ይደረጋል። ያ ፎርም የተደረገው ክላውድ ደግሞ በዝናብ መልኩ ወይም በበረዶ መልኩ ይዘንባል ማለት ነው። The water that flows into the river and stream eventually flows back to the ocean. From the ocean it evaporates back into the cloud and start the whole cycle over again and again and become rain. ስለዚህ ዝናብ ይዘንባል። ያ የዘነበው በጎርፍ አማካኝነት በወንዞች ላይ ያልና ውቅያኖስ ላይ ያርፋል። አሁንም ከውቅያኖስ ላይ ይተናል፣ ይዘንባል። ስለዚህ እሱ ፕሮሰስ ይቀጥላል። የምን ይባላል? ዋተር ሳይክል። እንደምታዩት እዚህ ጋር ዝናብ ዘነበ፣ ፕሬሲፒቴሽን። ከዛ በወንዞች አማካኝነት ወደ ኮሌክሽን ወይም እዚህ ጋር ውቅያኖስ ሊሆን ይችላል ወይም ውሃማ ክፍል ነው። ከዛ እዚህ ጋር ኢቫፖሬት አረገ። ኢቫፖሬት ካረገ በኋላ ምን ተፈጠረ? ዳመና ክላውድ ተፈጠረ። ከዛ ኮንደንስ ይሆናል፣ መልሶ ወደ ምን ይሄዳል? ወደ ዝናብነት። ስለዚህ የሳይክል ይቀጥላል ማለት ነው። ስለዚህ this cycle is known as
ዋተር ሳይክል ይባላል ማለት ነው። ጋይስ በሚቀጥለው ደግሞ ኮንዘርቬሽን ኦፍ ናቹራል ሪሶርስስ በሚል ቶፒክ ዙሪያ የምንመማር ይሆናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። የሚቀጥለው ፓርት እንዲደርሳችሁ ደግሞ የደወል ምልክቷን በመጫን ማግኘት የሚችሉ መሆኑን ልገልጽላችሁ እወዳለሁ ማለት ነው። በሚቀጥለው ቶፒክ ኮንዘርቬሽን ኦፍ ናቹራል ሪሶርስስ በሚለው ቶፒክ እስከምንገናኝ ድረስ መልካሙ ሊያገናኘ ይግጠመን። መልካም ጊዜ። ባባይ